በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሁልጊዜ እንደምናገረው በዚህ እየመጣችሁ ለህዝበ ክርስቲያን ወይም ደግሞ ይህንን ለአድማጭ ተመልካች ለማድረስ የምታደርጉት ጥረትና እኔንም ለምታደርጉት ኢንተርቪው እጅግ አድርጌ አመሰግናለሁኝ። የዛሬ በግንቦት 22 የምልዓተ ጉባኤ ውሎ በእርግጥ እናንተም እንደምታውቁት አጀንዳዎች አሉን። በአጀንዳዎቻችን ልክ እየሄድን ነው ያለ ነው። እንዲሁ አንዳንድ ጊዜ አጀንዳዎች ቶሎ የሚያልቁ ይኖራሉ። ለምሳሌ ለማየት እኛ ሌላ መርማሪ ወይም ደግሞ ሌላ አጣሪ የሚያስፈልጋቸው አጣርቱ የሚያመጣ የሚያስፈልጋቸው አንዳንድ ጊዜ አሉ። እነሱ ወደ ኋላ ይቀራሉ። በደረሱበት ሰዓት ላይ ተጣርቶ ሲመጣ ደግሞ የምናያቸው ሁኔታዎች አሉ እና ከዚህ ጋር በተያያዘ መንገድ አንደኛው ያየነው የዚህ የአዲስ አበባ ሀገረ ስብከት ከዚህ በፊት አጀንዳ 4 ላይ ነው ያለ አንስተ ነው ይህንን ነገር በዚህ በምልዓተ ጉባኤው ይህንን አጥንተው ሊያመጡ በአዲስ አበባ ሀገረ ስብከት በኩልም በዚያ ተበዳይ ወይም ደግሞ ግፍ ደረሰብን፣ በደል ደረሰብን ያሉትን የሁለቱን የቅሬታ እንትን ሀሳብ ይዞ መርምሮ የሚያመጡ አባቶች ተሰይመው ነበረ። እሱን ካመጡት በኋላ ዛሬ ያንን አነጻጽሮ አይቶ መርምሮ ውሳኔ የሰጠበት ሁኔታ ነው ያለው። ምልዓተ ጉባኤው እነዚህ አጣርተው ባመጡትና የውሳኔ ሀሳብ ጨምረው ባመጡት ልክ በዚያ ላይ በዚህ ከአዲስ አበባ ሀገረ ስብከት በእስር ምክንያት ቦታቸው ተያዘብን ብለው ቅሬታ ያሰሙ ሰዎች አንደኛ ቅድሚያ እንዲሰጣቸው ስራው፣ በሁለተኛ ደረጃ ደግሞ ይህንን ሊያስፈጽም የሚችል አካል እንዲመደብ ተደርጎ ውሳኔው መሬት እንዲነካ የሚከታተል አባቶችን ወይም ደግሞ የቤተ ክርስቲያን ልጆችን መድቧል ማለት ነው። ያ ላይ ፍጻሜውን የሚከታተሉ መፈጸሙን የሚያዩ እና በዚህ ልክ የአዲስ አበባ ሀገረ ስብከት ይህንን የቀረበውን ዛሬ ፍጻሜ ያገኝበት እለት ነው። በሁለተኛ ደረጃ ደግሞ እንደዚሁ ከዚህ በፊት ቤተ ክርስቲያንን በተለያየ ምክንያት በቃልም በጽሁፍም በድርጊትም ቤተ ክርስቲያንን በድለው ቤተ ክርስቲያንን ቀኖና ጥሰው አስተምሮዋን ወደኋላ ትተው የሄዱ አንድ የቤተ ክርስቲያን ልጅ ነበሩ። እሳቸው አስመልክቶ ምልዓተ ጉባኤው የዛሬ 3 ዓመት ይመስለኛል ባልሳሳት አውግዞ ለይቷቸው ነበረ። በአውግዞ ሲለያቸው ሂደቶችን ተከትሎ ነበር ምልዓተ ጉባኤው በውግዞ ተለያቸው። መጀመሪያ በሊቃውንት ጉባኤ ነገሮች እንዲጠኑ፣ እንዲመረመሩ፣ እንዲታዩ የጻፏቸውም የተናገሯቸውም ሁሉም ነገር ብሎ በሊቃውንት ጉባኤ በኩል ተጠንቶ ቀርቦ ምልዓተ ጉባኤ ይህ አግባብነት የሌለውና ቤተ ክርስቲያኗን የማይመጥን ከቤተ ክርስቲያን አስተምሮ ውጭ ነው በሚል ምልዓተ ጉባኤ አምኖበት ተወግዘው ነበረ። እኒያን ደግሞ ዛሬ ያደረግኩት ነገር ሁሉ በቃልም በድርጊትም በጽሁፍም የሰራሁት ያደረግኩት ቤተ ክርስቲያኗን ቁስጌታለሁ፣ ጎድቻታለሁኝ እና ይቅርታ ብሎ ምልዓተ ጉባኤ ደብዳቤ ለቋሚ ሲኖዶስ ቀርቦ ቋሚ ሲኖዶስም ወደ ምልዓተ ጉባኤ አቅርቦት ምልዓተ ጉባኤው ደግሞ ይህንን ሂደት አለው፣ ስለዚህ ከዚህ በፊት መርምሮ ያመጣልን አይቶ ያመጣልን ሊቃውንት ጉባኤ ነው እና ወደ ሊቃውንት ጉባኤ ሄዶ ታይቶ ተመርምሮ በቃልም በድርጊትም በጽሁፍም ያደረጉትን ነገር ምን እንደሚመስል ተጠይቀው ተመርምረው ሊቃውንት ጉባኤ እንዲያመጣ ምልዓተ ጉባኤው አዝዞ ነበረ እና ይህንን አድርጎ ለሊቃውንት ጉባኤ ዛሬ ያንን አምጥተው ያን የታየበት ሁኔታ ነው። ይህም ደግሞ እንደዚህ ሲያደርጉ ሂደቶች አሉ፣ ቀኖናዎች አሉ። በትክክል በቃልም በጽሁፍም በድርጊትም የፈጸሟቸውን በሚዲያውም በምኑም በደንብ አድርገው ይህንን መግለጽና ማስተማር እንዳለባቸው መናገር እንዳለባቸው ከዚያ በኋላ ደግሞ ምልዓተ ጉባኤው የመጀመሪያው ያው ይቅርታ የጠየቀን መቀበል ስለሆነ ለመቀበል ደግሞ በድርጊታዊ ስህተታቸው አምነው መሆን ስላለበት በሰፊው ከተወያየ በኋላ ይህንን ሊከታተሉ የሚችሉ
ብፁዓን ሊቃነ ጳጳሳት ቀን በቀን የሚደረገውን ነገር እንዲከታተሉ የተሰየመበት ሁኔታ ነው ያለው ዛሬው። ከዚሁ ጋር ተያይዞ በዚህ ጉባኤ ላይ ያየናቸው እንዲሁ በቅዱስ አባታችን ማሳሰቢያነት የታየ አንድ አጀንዳ አለ። ቅዱስ ፓትርያርኩ ለጉባኤው ያቀረቡት ይሄ እኛ ላይ አሁን ቅብአ ሜሮን በሚመለከት መዘጋጀት እንዳለበት፣ ዝግጅቱ ደግሞ በጣም የሚገርምና የሚደንቅ አዘገጃጀት ስላለው እሱን ተከትሎ እንዲሄድ፣ ያንን ደግሞ በብፁዓን ሊቃነ ጳጳሳት የሚሰራ ስለሆነ ብፁዓን ሊቃነ ጳጳሳት ያንን ተከታትለው ሊያስፈጽሙ የሚችሉ ይህንን ውሳኔም አስተላልፏል። ብፁዓን ሊቃነ ጳጳሳትም በዚህ ላይ ከሶስት ያላነሱ አባቶች ይህንን ተመድበዋል። በዚህ ሌላው እንደዚሁ ደግሞ የተያዙ አጀንዳዎች ጠቅላይ ቤተ ክህነት አስተዳደር በተመለከተ የሚልም አጀንዳ ተነስቶ እሱንም ደግሞ ያው በውይይት እንዴት ነው ጠቅላይ ቤተ ክህነታችን የሁሉ የጀርባ አጥንት ነው፣ ጠንካራ ነው፣ ምንድን ነው ብሎ ለአጀንዳ ላይ ቀርቧል። እሱም በውይይት እየተወያየንበት ነው፣ እንዴት እንደሚጠነክር የቤተ ክርስቲያኗ ዋናው ስለሆነ ዋናው ራስ ማለት ሳይሆን ዋናው አስፈጻሚ አካል ስለሆነ የቤተ ክርስቲያኗ እሱ እንዲበረታ እንዲጠነክር እንዴት አድርገን ወደፊት ቤተ ክርስቲያኗን ማየት መመልከት እንዳለብን ይህንን አስመልክቶም የተወያዩ ውይይት አለ። ያልተቋጨ አጀንዳ ነው። ይህንንም ግን አንስተ ነው ተወያይተንበታል፣ ምልዓተ ጉባኤው ተወያይቶበታል። ሌላው እንግዲህ በዚህ ላይ ደግሞ አንዳንድ ነገሮች አሉ። እንደምታውቁት ሁልጊዜ ጸሎቱ አለ። ጸሎቱ ደግሞ ስለ ሀገር፣ ስለ ሕዝብ፣ ስለ ኢትዮጵያ ሁልጊዜ ያው በምልዓተ ጉባኤው ይነሳል። ይህንንም አስመልክቶ ደግሞ ወደፊት መፍትሄ ለማምጣት በሀገሪቱም ላይ ሰላም ቤተ ክርስቲያንም እምነቷን ለማስተካከል በሀገሪቱ ላይ ያለው ሞት እንዲቆም የተራቡ የተሰደዱ የሚፈናቀሉ ሁሉ እንዲቆሙ ይህን ሁሉ ውይይት ያደርጋል ምልዓተ ጉባኤው እና ይሄ ደግሞ ከመጀመሪያው ጀምሮ ያላቋረጠ በየቀኑ የምናወራው በየቀኑ የሚነሳ አጀንዳ ነው በምልዓተ ጉባኤው። ከዚህ ጋር ደግሞ በተያያዘ እንደሚሻለው የሚሆነው ለእንደዚህ አይነት ነገር የመንግስት አካላትና ቤተ ክርስቲያኗን አብረው መምከር አብረው መወያየት እንዳለባቸው ምልዓተ ጉባኤው ውይይት አድርጓል። ይህ እንግዲህ ሲሆን ሲፈጸም ደግሞ የምናየው ሆኖ ይህንን የውሏችን ይህንን ይመስላል። ከብዙ በጥቂቱ እኔ ምንድን ነው የምገልጸው ጠቅለል ያለውን ነው። ዝርዝር ሁኔታ እንደሚያስፈልገው ይገባኛል። ለአድማጭ ተመልካቾችም ዘርዘር ቢል የሚል ሀሳብ እንደሚኖራቸው ተስፋ አረጋለሁ። ግን አሁን እኔ እንደዚህ እንደ ቤተ ክርስቲያኑ ሀሳብ ጠቅለል አድርጌ ለማስገንዘብ ያህል ነው። ዝርዝር ሁኔታውን ደግሞ ወደፊት እንደው አንድ ቀን ቁጭ ብለን ከአስከፊ ያሉትን አጀንዳዎች ይዘን ውሳኔውንም በደንብ አድርገን ይዘን ምንዘረዝረው ይሆናል ከሚል እሳቤ ነው። የውሎውን ግን በዚህ ጉባኤው የተወያየበትን ጠቅለል አድርጌ ለማሳሰብና እንደው ለአድማጭ ተመልካች ከዋናው ከሚዲያው እንዲሰሙ እንዲረዱ ለማድረግ ነው እና በዚህ ላይ ሁልጊዜ በጸሎትም ሲከፈት እንደምታውቁት ሌሊት በጸሎት ነው የሚጀመረው። ሌሊት ራሱን ችሎ ጸሎት አለ። ያ ጸሎት አለ። ከዚያ በኋላ ነው ወደ ስብሰባ የምንገባው። ስብሰባም ስንገባ ጸሎት አለ እና በጸሎት የተሞላ ነው። ያንን ጸሎት ደግሞ በሀገራችን ላይ ያለው ሁሉን ነገር እግዚአብሔር አምላክ መከራውን ጊዜ እንዲያስወግድ፣ የጭንቀቱን የችግሩን ጊዜ እንዲያስወግድ፣ በሀገር ውስጥም ያሉ ምእመናን አባቶች፣ እናቶች፣ እህቶችና ወንድሞች አንድ አይነት ሀሳብ እንዲኖራቸው ስለ ቤተ ክርስቲያንም ስለ ሀገርም በማንኛውም ጊዜ በማንኛውም ሰዓት ያለችን አንድ ኢትዮጵያ እንደ ሀገር ስለሆነች እንደ እምነት ደግሞ የኦርቶዶክስ እምነት ተከታዮች የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ስለሆነች ሁላችንም በአንድነት በአንድ ሀሳብ በመወያየት በመነጋገር በመነቃቀፍ ሳይሆን ነገሮችን ማስኬድ እንደሚጠቅም ነው ጊዜ የሚነሳው እና ይህንን ማድረግ ከሁላችን ይጠበቃል ማለት ነው።
ይህን ይመስላል የዛሬ ውሏችን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እግዚአብሔር ኢትዮጵያን ይባርክ።